ሰብልበት ቦታንድ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰብልበት ቦታንድ ደባሽ ከከር ብቃት ልምዱ ደባችው ከቷትንዱ ካደዛሽ እስካልኮርቅን እናሽ ከክር ተጠቅቀን ድካም ከንፋሳ ቢዞ አይሆንም 22 ከሳሎ 22 ሂደህ መንጀ ፍቃድ ውሰድ ብሎኝ ብዙ ወጣ ወረዳ ያየውኝ ዘመናዊና ቀልጣፋ ነው ከእንግልት በጣም ያስቀራል መጉላላትን ያስቀራል አሁን እኔ ምንም ከትራፊክ ፖሊሱ ላይ ምንም ኮምፕሌን አልነበረኝም ምክንያቱም ቶታሊ አጥፍቼ ነው ያዘኝ አጥፍቻለሁ መቀጣት አለብኝ ከተማው ውስጥ በጣም ዘመናዊ በሆኑ መኪናዎች ሳይቀር የቴክኒክ ብቃታቸው በጣም የተረጋገጠ መኪናዎች ሳይቀር አደጋ እየደረሰ ነው ያለው ያም የሆነው ምንድነው ብቁ አሽከርካሪ ስላልያዛቸው ነው። ሰላም ጤና ይስጥልን የተከበራችሁ የትራፊክ ደን ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው ቆይታችን ያዘጋጀንላችሁ በአዲስ አበባ ከተማ የትራፊክ ደንብ ጥሰትን አስመልክቶ የአሰራር ግልጽነትና የሥራ ቅልጥፍናን ለመፍጠር መንግስት የደንብ ተላላፊዎችን እንግልት ለመቀነስ በቴሌብር የትራፊክ ቁጥጥርን መክፈያ አማራጭ ዘርግቷል። ይህንን መነሻ አድርገን የሚመለከታቸውን አካላት በማነጋገር ግንቢና ጠቃሚ ሐሳቦችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን የአክብሮት ግብዣችን ነው። በአዲስ አበባ ከተማ በመንገድ ላይ የትራፊክ አደጋ ምክንያት በሰውና በንብረት ላይ እንዲሁም በከተማው ኢኮኖሚ ላይ እየደረሰ ያለው ጉዳት ከእለት ወደ እለት እየጨመረ መሆኑን መረጃዎች አመላክታሉ። ከዓለም የቴክኖሎጂ እድገት ጋር ተያይዞ በአሽከርካሪዎች ምክንያት ለአደጋ የሚያጋልጡ ሁኔታዎችን ለመቆጣጠር የሕግ ማዕቀፍ በየጊዜው እንደየጥፋቶቹ መሰረት ይወጣሉ። ነገር ግን የሚደርሰውን አደጋ በተግባር ማነስ ምክንያት መቀነስ አልተቻለም። አሽከርካሪዎች በሰውም ሆነ በንብረት ላይ አደጋ እንዳያደርሱ የመንገድ ላይ ምልክትና ማመልከቻዎችን አክብረው በትግስት እንዲያሽከረክሩ የተከበረው ሙያቸው ያስገድዳል። ነገር ግን አንዳንድ አሽከርካሪዎች ከዚህ በተቃራኒ የመንገድና ትራንስፖርት ሕግና ደንቦችን ሲጥሱና አደጋ ሲያደርሱ ይስተዋላል። የትራፊክ ቁጥጥር ፖሊሶች በሚይዟቸው ወቅት እስከሚከፍሉ ድረስ ብዙ ውጣ ውረድ እንደሚገጥማቸው ቀጣ ከፍለው መንጃ ፈቃዳቸውን ለመውሰድ ያገኘናቸው አሽከርካሪዎች ገልጸዋል። ለልታ ክፍለ ከተማ አብነት ጋር ከፍዬ 22 መክሊት ንጻሉኝ እዛ ሄድኩኝ። ከዛ ደግሞ አይ እዛ አይደለም ትራፊክ ጽፈት ቤት ጉላጉል ነው ብለውኝ ብዙ ውጣ ውረድ ነው ያየው ተንከራትቻለሁ። በአጋጣሚ የተከሰስኩት ከቀኑ 5 ሰዓት አካባቢ ነበር። ትራፊክ ፖሊሱ መንጃ ፈቃዴን ይዞት ሄዷል። ስለዚህ 8 ሰዓት ድረስ እስኪያስገባው መንጃ ፈቃዴን መጠበቅ አለብኝ። እንደገና ለመክፈል የተለያዩ ባንኮች ላይ መንከራተት ነበረብኝ። የደንብ ተላላፊ አሽከርካሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ እንዳለ በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የህዝብ ግንዛቤ ማሳደግ ዲቪዚዮን ኃላፊ ምክትል ኢንስፔክተር ሰለሞን አዳነ ገልጸዋል። ባሳለፍነው 6 ወር ውስጥ በአጠቃላይ ለትራፊክ አደጋ ትልቅ አስተዋጽኦ አላቸው ብለን በመናሰባቸው ላይ ጥብቅ ቁጥጥር ያደረግንበት ሁኔታ አለ ማለት ነው። ስለዚህ ወደ 662000 አካባቢ ደንብ መተላለፍ የተጣሱበትና እኛም ወደ ክስ የሄድንበት ሁኔታዎች አሉ ማለት ነው። ከዚህ መካከል ስንመለከታቸው እንግዲህ ለትራፊክ አደጋ ትልቅ አስተዋጽኦ አላቸው ከሚባሉት ውስጥ ቀይ ትራፊክ መብራት ማንሳት እንችላለን ማለት ነው። ከ67000 በላይ አካባቢዎች ቁጥጥርና ክስ የከሰስንበት ሁኔታ አለ ማለት ነው። ስልክ ያናገሩ በተሽከርካሪ የሚያሽከረክሩበት ሂደትንም ስንመለከት ወደ 24214 አካባቢ ቁጥጥር ያደረግንበትና የተከሰሱበት ሁኔታዎች አሉ ማለት ነው። ይሄን ስንመለከት እንግዲህ ትልቅ ስራ እንደሚጠይቀን ያሳየናል ማለት ነው።
የትራፊክ ቅጣትን በቴሌብር መክፈል የሚያስችል ስምምነት በኢትዮ ቴሌኮም እና በአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ መካከል የካቲት 26 ቀን 2014 ዓ.ም በይፋ ስምምነት ፈጽመው ወደ ስራ መግባታቸው ይታወቃል። አገልግሎቱ ከተጀመረ ጊዜ ጀምሮ በርካታ ደንብ ተላላፊዎች በቴሌብር የትራፊክ ቅጣት እየከፈሉ እንደሆነ መረጃዎች ያመለክታሉ። ሌላኛው የትራፊክ ቅጣት መክፈያ አማራጭ የኢብር የሞባይል መተግበሪያ ከኦሮሚያ ህብረት ስራ ባንክ አካውንታቸው ወይም በኢብር ወኪሎች መክፈል የሚቻል ሲሆን የኢብር አገልግሎት ከጀመረ ጊዜ ጀምሮ የአሽከርካሪዎችን እንግልት እየፈታ መሆኑን በኢብር የሞባይል ገንዘብ ቴክኖሎጂ ዋና ኦፕሬቲንግ ኦፊሰር አቶ አበበ ሙሉ ገልጸዋል። አዲስ አበባ ትራፊክ ማኔጅመንት ኤጀንሲ ጋር በመሆን ይህን አሰራር ከዘረጋን ወደ አንድ አመት ሆኗል። ቁጥሩ በጣም በከፍተኛ ሁኔታ እያደገ ነው ያለው። ባለፉት 6 ወራት እንኳን ያለውን መረጃ ብናይ 33711 ቅጣቶች በዚህ ሲስተም እንዲከፍሉ ተደርጓል። መክፈል ብቻ አይደለም፣ በትራፊክ ማኔጅመንት ኤጀንሲ የትራፊክ ማኔጅመንት ዳታቤዝ ውስጥ ቅጣታቸው ተመዝግቦ ክፍያ ተፈጽሞባቸዋል ማለት ነው። የትራፊክ ፖሊሶች አጭር ቁጥርን 6050 በመጠቀም በአጭር የጽሁፍ መልእክት ቅጣቱን በመመዝገብ ለተቀጭው አሽከርካሪ በሞባይል ስልክ አማካኝነት በሚደርሰው የቅጣት ደረሰኝ የትራፊክ ቅጣት ክፍያን በቴሌብር በኩል መፈጸም ይችላል። የቴሌብርና የኢብር አገልግሎት በአንዳንድ የትራፊክ ፖሊሶች ላይ የሚነሱ የስነ ምግባር ችግሮችን እንደሚቀርፉ በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ማሳደግ ዲቪዚዮን ኃላፊ ምክትል ኢንስፔክተር ሰለሞን አዳንና የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ቡድን መሪ ምክትል ኢንስፔክተር ጋሻሁነኝ ሙሉጌታ ተናግረዋል። እንደ ተቋም አንደኛ ደንበኞቻችን ሳይጉላሉ ወዲያው እንዲስተናገዱ ያደርጋል። ሁለተኛ ደግሞ ያው ብዙ ጊዜ ትራፊክ ፖሊስ ላይ የሚነሳው የስነ ምግባር ጉዳይ አለ፣ ያንንም የስነ ምግባር ጉዳይ ይቀርፍልናል። እዛው እጅ በእጅ ወዲያውኑ በሲስተም ነው፣ በሞባይል ነው እየተቀጡ ያሉት። ከትራፊኩ ጋር ምንም ንክክ የለውም። መንጃ ፍቃዱም አይወሰድም፣ እዛ ይሞላል፣ ከፍሎ ሚሴ ሲደርስ ይመለሳል። ከዚህ በፊት አሽከርካሪዎችን ስንጠይቃቸው መጉላላት አለብን፣ ለክፍያ ብዙ ቦታ እንንከራተታለን፣ በዚህ ምክንያት ወደ ትራፊኩ ጋር የመስማማትና የመደራደር ነገሮች ነበሩ። አሁን ግን እንደ ተቋማችን ይህንን ነገር የቀረፈበትና የቴሌብርም የኢብርም አባሎቻችንም ወደ ስነ ምግባር በምንም እንዳያስቡ አሽከርካሪዎችም ስነ ምግባር በዚህ የሆነ ነገር ስትጭ አልፋለሁ የሚሉትን ነገር እንዳያስቡ የሚያደርግ መንገድ ነውና ሁሉም አሽከርካሪ በተለይ ቴሌብርን አውጥቶ ቢጠቀም፣ በቴሌብር መጠቀም ካልቻለ ኢብር ቢጠቀም ወዲያው እዚሁ የሚስተናገድበት መንገድ አለና መጉላላታቸውንም ላላስፈላጊ ወጪ የሚዳርጋቸውንም የሚቆጥብልን መንገድ ነው። የቴሌብር መጀመሩ አንድም የደንብ ተላላፊዎች የሚያባክኑትን ጊዜ ወይም ሰዓት የሚቆጥቡበት ሁኔታዎች ነው ያሉት። ሁለተኛ መንገላታትና እንግልትንም ይቆጥብላቸዋል። አጠቃላይ የአሰራር ክፍተቶችን ወይም የስነ ምግባር ክፍተቶችን በሙሉ የሚዘጋበት ነገር ይኖራል ተብሎ ይታሰባል ማለት ነው። ሁለተኛ በተጨማሪም ደግሞ አጠቃላይ ለህትመት የሚወጡ ወጪዎችን በማስቀረትም ሆነ ሪፖርቶችን በአጭር ጊዜ ውስጥ ሰርቶ ለማቅረብ የቴሌብር ወይም 6050 ፕላትፎርም አሁን ባለበት ሁኔታ ጥሩ ጅማሮ ነው ብለን ማሰብ እንችላለን። በማሽከርከር ላይ የነበሩ ያነጋገርናቸው አሽከርካሪዎች በተለያዩ ባንኮች የትራፊክ ቅጣትን ለመክፈል በሚሄዱበት ወቅት የሲስተም መቆራረጥ እንደሚገጥማቸውና ቀናቶችን እንደሚጉላሉ ተናግረዋል። ፕሮሰሱ በጣም አድካሚ ነው የነበረው፣ አሁንም እንደዛው ነው። ለባንክ መክፈል ከተጀመረ ጀምሮ መቼስ ትንሽ ተቃሏል፣ ሙሉ ለሙሉ ተቃሏል ማለት አይቻልም። ምክንያቱም ትራፊኩ እያለ እዚሁ ባንክ አጠገብ ካለ ከፍለና ይልሃል እና ወዲያው ተቀብለ መሄድ ትችላለህ። ያም ቢሆን መዘግየት ይፈጥራል። ግን የማይመችህ ከሆነ ሌላ ስራ፣ አጣዳፊ ስራ ካለ ላትከፍል ትችላለህ። በሰዓቱ በ15 ቀንም ላወጣው እችላለሁ ላይመቸኝ ስለሚችል። አድካሚ ነው። ተቀጥተ ወረቀት ይዘህ ሄደ ባንክ ሲስተም የለም ይሉሃል። እንደገና ትመለሳለህ፣ በሁለተኛው በሶስተኛው ቀን ትከፍላለህ። እንደገና ደግሞ የተቀጣበትን ሪሲት ይዘህ ሄደ ፖሊስ ጣቢያ ሄደ አስፈልገ ያንን ይዘህ መምጣቱ ከስራ ጋር በጣም አድካሚ ነው። ቢያንስ ግማሽ ግማሽ ቀን፣ አንድ ቀን ሁለት ቀን ይፈጃል በቀላሉ ማለት ነው። ሲስተም ከሌለ ሁለት ቀንም ላይከፈል ይችላል። በወረቀት ልትነዳ ልተሽከረክር ትችላለህ። አንዳንድ ያነጋገርናቸው አሽከርካሪዎች በቴሌብር የትራፊክ ቅጣት መክፈያ አማራጭን እንደማይጠቀሙና አካውንቱን ለመክፈት ውስብስብና ሂደታዊ መሆኑን ገልጸው አገልግሎቱ ተግባራዊ መደረጉ ጠቃሚ ነው ብለዋል። የተከሰስኩኝ ሰዓት ላይ ትራፊክ ፖሊሱ ቴሌብር ጠይቆኝ ነበር፣ ግን ቴሌብር ባለመያዜ የተነሳ ቢያንስ
24 ሰዓት መጠበቅ ግድ ሆነብኛል። ቴሌብር ተጠቃሚ መሆን ብዙ ነገሮችን ያቀላል ብዬ አስባለሁ። ስለዚህ ይሄን መንገድ የትራፊክ ፖሊስ በመጠቀሙ በጣም ትልቅና ስራ የሚያቀል ነገር ፈጥሮልናል። ተጠቃሚ አይደለሁም ግን ለመሆን ዳውንሎድ አድርጌዋለሁ ሶፍትዌሩን እና የሚጠይቀው ጥያቄዎች ትንሽ ረዘም ሲሉ ቶሎ አልጨረስኩትም እንጂ አለኝ ዳውንሎድ አድርጌዋለሁ። ወደዛ ለመጠቀም ግዴታ አስፈላጊ ነው። የዘመኑ አሰራር እንደዛ ነው። 22 ከሳለው 22 ሂደህ መንጃ ፈቃድ ውሰድ ብሎኝ ብዙ ወጣ ወረዳ አየሁኝ። ስለዚህ ሌላ አማራጭ ብንጠቀም ቴሌብር ብንጠቀም እኔ አሁን ተመዝግቤ ያለው ከአሁን በኋላ መጠቀም ያለብኝ ቴሌብር ነው። ባለበት መክፈል ስለሚቻል እንደገና እዛ ቴሌብር ሄደን ደግሞ እንደገና አጣርተን ከዛ በኋላ እንደገና ተመልሰን ደግሞ እዚህ ባየር ላይ የመጣው ነገር ገብቶ መንጃ ፈቃዳችን እንደመውሰድ ያው ግድ ነው። ግን እዛ ለቴሌ ላይ ትንሽ አየር ላይ ብዙ ጊዜ ሰዎች እየተጉላሉ ነው ገንዘባቸው በመቅረቱ እና እንደገና እንደ አዲስ መተን እዚህ ኢብር የሚባሉ አሉ እነሱ ጋር መተን የአከፋፈል ስርዓቱን እንደገና ተጨማሪ ክፍያም እየከፈልን ነው። የቴሌ ብሩን እዛው ለውሃና ለመብራት እያደረግን ተጨማሪ ደግሞ እዚህ ጋር ደግሞ ያሉት ልጆች አሉ ይረዱናል። በእነሱ አማካኝነት አሁን ከፍዬ የመንጃ ፈቃዴን ወስጃለሁ በድጋሚ ማለት ነው። አዲሱ የቴሌብር የትራፊክ ቅጣት መክፈያ አማራጭ ተመዝግቡ ለመጠቀም በጣም ሂደታዊና ቀላል እንዳልሆነ አሽከርካሪዎች አንስተውልን ነበረ። በዚህ መሰረት በኢትዮ ቴሌኮም የሞባይል ብር ስራ ዲቪዚዮን ዋና ኦፊሰር አቶ ብሩክ አዳነን ጠይቀናቸው ተገቢውን ምላሽ ሰጥተውናል። ደንበኞች ሲመዘገቡ የሚጠየቋቸው ግብአቶች አሉ፣ መረጃዎች ማለት ነው። እነዛ መረጃዎች የፋይናንስ አገልግሎት እየሰጠን ስላለን ብሔራዊ ባንክ ያስቀመጣቸውን ህግጋቶች መከተል የግድ ይላል ማለት ነው። ምክንያቱም ገንዘብ ነው የሚዘዋወርበት፣ ገንዘብ የሚያዘዋውር አካል መረጃው ሙሉ በሙሉ መያዝ ይኖርበታል ማለት ነው። ስለዚህ የእኛን አፕሊኬሽን አውርዶ መመዝገብ የሚፈልጉ መታወቂያው ላይ ያለውን ነገር የትም ቦታ ሳይሄድ በቀላሉ ባለበት ቦታ ላይ ሆኖ መሙላት የሚችልበት ነው። ይህንን መረጃ መያዝ አንድ ጊዜ ነው የሚያዘው። መረጃው ተይዞ ተጣርቶኛ ወደ አገልግሎት ከገባ በኋላ ያ ደንበኛ በቀላሉ አገልግሎቱን መጠቀም ይኖርበታል ማለት ነው። አንዱ እነዚህ በዙ የምንላቸው ነገሮች በብሔራዊ ባንክ የተቀመጡ ህግጋቶች ሲሆኑ ማክበር ደግሞ በኋላም ደግሞ ደንበኛችንንም ፕሮቴክት ለማድረግ መረጃውም ጠቃሚ ስለሚሆን ማለት ነው። ደንብ ተላላፊ አሽከርካሪዎች የትራፊክ ቅጣት ክፍያዎችን በቴሌ ብርና በኢብር ሲከፍሉ ገንዘቡ አየር ላይ የሚቆይበት አጋጣሚ እንዳለ አሽከርካሪዎቹ ቅሬታ አቅርበው ነበር። ለሚመለከታቸው አካላትም ቅሬታውን አቅርበንላቸው ለችግሩ መፍትሄ እንደሚሰጡ ገልጸውልናል። በየሳምንቱ ከአዲስ አበባ ፖሊስም ከትራፊክ ማኔጅመንት ኤጀንሲም ጋር ግምገማዎች እያደረግን ነው። ከጀመርን ጊዜ ጀምሮ በየሳምንቱ ስብሰባዎች እናደርጋለን። ብዙ ማሻሻያዎችን እያደረግን ነው። ከሲስተም በኩል አንዳንድ ጊዜ ደንበኞቻችን በቴሌ ብር ለመክፈል ሞክረው ገንዘቡን ቆርጦባቸው ክፍያው ያልመጣበትን አይነት የሲስተም ችግሮች አሉ። እነዛን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር እየሰራን ቶሎ ገንዘባቸውንም ተመላሽ በማድረግ እየሰራን ነው። ምናልባት በዚህ ጉዳይ ላይ ተጉላልተው ያሉ ደንበኞቻችን ካሉ እጅግ በጣም ይቅርታ ማለት እንፈልጋለን። አየር ላይ የሚቆይበት ሁኔታ አለ ወይም ደግሞ ከፍሎ አልከፈለም የሚባልበት በጣም ይሄ ጥቂት ነው። አሁን እንግዲህ ቅድም ያልነው በዚህ ሲስተም ውስጥ ይሄ ሁሉ ክፍያ ተፈጽሟል። ከዚህ ውስጥ አንድ ወይ ሁለት ክፍያዎች ላይሳኩ ይችላሉ። እንግዲህ ይሄ ከተለያየ ነገር ጋር አብሮ ሊያያዝ ይችላል። አንደኛ ይሄ የትራፊክ ማኔጅመንት ጽሕፈት ቤት የሚጠቀምበት ሲስተም ሰፖርት ይፈልጋል ወይም ድጋፍ ይፈልጋል። እኛ ጋር ከደንበኛው ተቆርጧል ሲል እዛኛው ጋር መሄዶ መድረስ መቻል አለበት። መሀል ላይ ከጫፍ እስከ ጫፍ ወይም ኢንድ ቱ ኢንድ ድጋፍ መኖር አለበት፣ ሰፖርት መኖር አለበት። አይቲ ሰፖርት ላይ ይህን ያበለጸገ ድርጅት አለ፣ የትራፊክ ማኔጅመንት ኤጀንሲ ጽሕፈት ቤት ሲስተም ማለት ነው። ያ ሲስተም አንዳንዴ ሰፖርት ወይም ደግሞ ማይሰራበት ጊዜ ዳውን የሚሆንበት ጊዜ አለ። ይህንንም እየተሰራበት ነው ያለው፣ ይህንን እናጠናክራለን። ይህ አገልግሎት ለዘመናት አድካሚ የነበረውን በወረቀት ላይ ያተኮረ የቅጣት ክፍያ አፈጻጸምን የሚያስቀር ሲሆን በተለይ አሽከርካሪዎች የቅጣት ክፍያውን ለመፈጸም የሚወስድባቸውን ጊዜ የሚቆጥብና ድካምን የሚያስቀር ቀልጣፋ አገልግሎት ከመሆኑን ባሻገር መንግስት ለመቅጫ ፓድ ህትመት የሚያወጣውን ወጪም ያስቀራል።
በሀገር አቀፍ ደረጃ ሁሉም መንጃ ፈቃዶች በአንድ ቋት ውስጥ የሚመለከተው አካል ቢያስገባ ድካም መቀነስ እንደሚቻልና ለችግሮች መፍትሄ ለመስጠት ከፍተኛ ጥቅም እንዳለው በኢትዮ ቴሌኮም የሞባይል ብር ስራ ዲቪዥን ዋና ኦፊሰር አቶ ብሩክ አዳነ ተናግረዋል። ሀገራችን በተለያየ ማስተዋቂያም በማስተማርም የመንጃ ፈቃድ አሰጣጥ ሂደታችንን በማዘመንም ቁጥጥር ስርዓቱን በማጠናከር የሚከሰቱ አደጋዎችን ከመቀነስ አኳያ ከፍተኛ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ አለ። እንደምታውቁት ከፍተኛ የሆነ የትራፊክ አደጋዎች ይከሰታሉ። ስለዚህ ይህንን ከማሻሻል አኳያ ኢትዮ ቴሌኮም መረጃዎችን በዚህ መልኩ ሰርቶ ለባለድርሻ አካላት በመስጠት መረጃን ተኮር የሆኑ ውሳኔዎችን ማስተላለፍ እንዲቻል፣ ምናልባት አንዳንድ ክፍለ ከተማ ላይ የትራፊክ ቅጣቱ የበዛው ምናልባት እዛ ያለው መብራት እየሰራ ላይሆን ይችላል የትራፊክ መብራቱ። ስለዚህ እንደነዚህ አይነት መረጃዎች በመውሰድ አገልግሎት ላይ ህዝባችን ላይ ምቹ ሁኔታን መፍጠር የምንችልበት ሁኔታ ይኖራል ማለት ነው። በትራፊክ ፖሊሶቻችን በኩል ከወረቀት ጋር የነበረውን ነገር በማስተካከል ሪፖርት ለመስራት የሚጠፋውን የነበረውን ጊዜ የሰው ኃይል በማዘመን ከአንድ ቋት ላይ ዳታዎችን አውጥቶ ዳታዎቹም ትርጉም እንዲኖራቸው በማስቻል እንዲሰሩ ማድረግ ነው። በደንበኞቻችን በኩል ስንመጣ እንግዲህ አሁን እኛ ያመጣ ነው በ60-50 የሚቀጣ ደንበኛ ብዙ አማራጮች አሉት። አፍርሶ የመገንባት ስራ ውስጥ አልገባንም፣ ባለው ላይ ነው እያሻሻልን እየሄድን ያለ ነው። ስለዚህ ለደንበኞቻችን ነጻነትን ነው እየሰጠናቸው ያለ ነው። ቴሌብርን በቀላሉ መመዝገብ እንዲችሉ፣ የተመዘገቡ ከሆነ መመዝገብ በዛው መክፈል እንዲችሉ። ቴሌብራችን ገንዘብ ያስፈልጋል ቅጣት ለመክፈል። ስለዚህ ከተለያዩ ባንኮች ጋር አስተሳስረናል። በወረቀት ቢቀጣ ምናልባት የሚቀጣው ትራፊክ ፖሊስ እዛ ቦታ ላይ የሚቆየው ለ30 ደቂቃ ሊሆን ይችላል፣ በሽፍቱ ሊነሳ ይችላል። ከተነሳ እንግዲህ ወደ ጣቢያው ነው የሚመለሰው። ያ ጣቢያ በጣም ሩቅ ሊሆን ይችላል። ስለዚህ አሽከርካሪው ያንን ፈልጎ ሄዶ ከፍሎ እንደገና ያንን አድርጎ የሚያጠፋው ጊዜ ይኖራል፣ የሚያጣውም ነገር ይኖራል በእለት ተእለት ህይወቱ ላይ ማለት ነው። ስለዚህ አሁን ያደረግነው ምንድነው፣ ቴሌብር ካለው ቴሌብሩን ተጠቅሞ 5 ደቂቃ ባነሰ ጊዜ ውስጥ ከትራፊክ ፖሊሱ ጋር ያለው ግንኙነት ጨርሶ መንጃ ፈቃዱን ይዞ የሚሄድበትን ሁኔታ አመቻችተናል። ሁሉም አሽከርካሪ በራሱም ሆነ በሌሎች ላይ ጉዳት ሳያደርስ አደጋን ተከላክሎ ማሽከርከር እንዲሁም የትራፊክ ቅጣት ሳይቀጣ የመንገድና ትራንስፖርት ህግና ደንቦችን አክብሮ መንቀሳቀስ ይኖርበታል በማለት ለቃለ መጠይቅ በተባበሩን እንግዶች መልእክት ተሰናበት። ሰላም። ማንኛውም አሽከርካሪ ህግና ስርዓትን ይዞ ቢያሽከረክር አደጋዎች ይቀንሳሉ። ትልቁ ነገር አሽከርካሪ ላይ ነው መሰራት ያለበት። እግረኛም ጋም ስህተቶች አሉ። ዜብራ መንገዶችን አለመጠቀም ትልቁ ነገር ነው። በተረፈ ማንኛውም አሽከርካሪ ጥሩ ግንዛቤ ያለው ቢሆንና እንደ አንዳንድ ጊዜ ኦሪንቴሽኖችን ሰብሰብ አድርገን ደግሞ አንድ አካባቢ ጋር እንደዚህ አደባባይ አካባቢ ጋር ኦሪንቴሽኖች ቢሰጥ ስፔሻሊ በእግረኛ ላይ ነው። የቅጣት ዘዴውን አዘመን ነው ስንል እንዲበረታቱ ለማለት አይደለም። የትራፊክ አደጋ እንዲቀንስ ተቋማችን አንዱ መሰረታዊ በሆነ መልኩ መሰራት አለበት፣ መቀነስ አለበት የሚል እምነት አለን። ማህበረሰባችንም ይህንኑ ተገንዝቦ ለደቂቃ በተለይ ደግሞ ከፍጥነት ጋር የሚመጡ ጉዳዮች ብዙ ህይወትን ዋጋ እያስከፈሉ በአካል ጉዳት ላይ እየደረሱ ነገ ትልቅ ደረጃ ይደርሳሉ ተብለው በወጡበት የሚቀሩበት ያለበት ሁኔታ አለ። ስለዚህ አሽከርካሪዎች ሁልጊዜም ህግን፣ ደንብን እና ደግሞ ሞገደኛ ሳይኮን ማሽከርከር አለባቸው የሚለውን መልእክት እኛም እናስተላልፋለን። የትኛውንም መኪና ብንይዝ አዲስ ሊሆን ይችላል፣ አሮጌ ሊሆን ይችላል፣ በጣም ዘመናዊ የተባለ መኪና ሊሆን ይችላል፣ ብቃት የሌለው አሽከርካሪ ያም መኪና ከያዘው አደጋ መድረሱ አይቀርም። አሁን የምንመለከተው የኛው ከተማ ውስጥ በጣም ዘመናዊ በሆኑ መኪናዎች ሳይቀር የቴክኒክ ብቃታቸው በጣም የተረጋገጠ መኪናዎች ሳይቀር አደጋ እየደረሰ ነው ያለው። ያ የሚሆነው ምንድን ነው? ብቁ አሽከርካሪ ስላልያዛቸው ነው። ስለዚህ ብቃትን መሰረት ያደረገ መሆን አለበት የመጀመሪያው። ምክንያቱም ኃላፊነት አለብን፣ ለራሳችን ህይወት ኃላፊነት አለብን፣ ለሌሎች ሰዎች ኃላፊነት አለብን፣ ለምንጠቀማቸው ንብረቶች፣ መንገድ ላይ ላሉት ንብረቶች በሙሉ ኃላፊነት አለብን። አሽከርካሪው ማድረግ ያለበት ቅጣትን አይደለም መፍራት ያለበት፣ ወይም ህግ አስከባሪን አይደለም መፍራት ያለበት። ይዞ የሚሄደው የራሱን ህይወት ነው። መጀመሪያ በራሱ ከሚማር ይልቅ በሰው መማር ይሻላል። በሰው ላይ የደረሰውን አደጋ አይቶ በራሱ ላይ እንዳይደርስ መከላከል አለበትና
አሽከርካሪም የራሱን ኃላፊነት ቢወጣ እግረኛም የራሱን ኃላፊነት ቢወጣ ህግ አስከባሪም የራሱን ኃላፊነት ቢወጣ በከተማችን ላይ እየደረሰ ያለውን አደጋ መከላከል ይቻላል። I'm gonna make it through this.